በኢትዮጵያ ከትምህርት ዘርፍ ጋር በተያያዘ ሳይማሩ የትምህርት ማስረጃ ያላቸው ያ ሐሰተኛ ወረቀት በማይገባቸው ቦታና የሥራ ኃላፊነት ያስቀመጣቸው ሰዎች አሉ። በሐሰተኛ ወረቀት በሐቅ ለፍተው ደክመው የተማሩ ዜጎችን ተገቢ ቦታ መንፈጋቸው አንዱ ችግር ነው። ለተቀመጡበት ቦታ ተገቢውን ትምህርትና ስልጠና ባለመውሰዳቸው የሚፈጥሩት መልከ ብዙ ችግር ደግሞ ሌላው የመስሪያ ቤታቸውና የኢትዮጵያ ፈተና ነው። የትምህርት ማስረጃዎችን ትክክለኛነትና መስፈርቱን የሚያሟላ መሆኑን በተገቢ መልኩ በማረጋገጥ ችግሩን ለመፍታት በየጊዜው የሚያደግ ስራ እየተሰራ ይገኛል። ተቋማት በትምህርትና ስልጠና ባለስልጣን በኩል የሰራተኞቻቸው የትምህርት ማስረጃ እንዲረጋገጥ እያሳዩት ያለው ፍላጎት ከጊዜ ወደ ጊዜ እያደገ መሆኑን የተቋሙ ሪፖርት ያሳያል። ተገቢ ያልሆነ ሰው ትምህርቱን እውቀቱና ያ ኮምፒተንስ የሌለው ሰው ያንን የትምህርት ማስረጃ ከገበያ ሊሆን ይችላል ከሆነ ትክክለኛ ባልሆነ መንገድ ይዞ ወደ ስራ ገበያው በከፍተኛ ሁኔታ ስለተቀላቀለ ያንን የማረጋገጥ የተገልጋይ ፍላጎት ከጊዜ ወደ ጊዜ በጣም አድጓል። መስሪያ ቤቶች እጅግ ሰፊ ቁጥር ያላቸው መስሪያ ቤቶች የትምህርት ማስረጃቸውን ለማረጋገጥ እኛ ጋር ይመጣሉ። የመንግስት መስሪያ ቤቶች በተለይ እስካሁን በነበረው ሁኔታ እንደው በአብዛኛው የምናየው የመንግስት መስሪያ ቤቶች ነበሩ የትምህርት ማስረጃቸውን ለማረጋገጥ የሚመጡት። አሁን ግን ባንኮችና የግል መስሪያ ቤቶችም ይሄ ፍላጎታቸው አድጓል። የትምህርት ማስረጃዎችን ትክክለኛነት በማረጋገጥ ጊዜ ከሚያጋጥሙ የትምህርት ማስረጃዎች ጉድለቶች መካከል የመግቢያ መስፈርቶችን አለማሟላት ሰፊ ችግር ሆኖ ይነሳል። ስርዓተ ትምህርቱ ባስቀመጠው የተከታታይነት የትምህርት መስመር አንዱን ሳይጨርሱ ሌላውን ለመማር መመዝገብ ደግሞ ሌላው ጉድለት ነው። ሲወሲ እየተማርክ ታመጣለህ ወይም በሂደት እንትን ትላለህ፣ ችግር የለውም ተቋሙ አይቆጣጠርም፣ ምን በሚል ምክንያቶች ያንን ሌቭል ፎር ኤክሰርሳይዝ ይገባል። እና በጣም እኛ ጋር መጥቶ የሚንገላታው ከፍተኛ ቁጥር ያለው ተማሪ ከዚህ ጋር ተያይዞ የሚመጣ ነው። ተዛማጅ ባልሆኑ የትምህርት ዘርፎች ተሸጋግሮ መማርም ሌላው ችግር ነው። መካኒክነት ወይ የተለያዩ ፊልዶች ይማሩና ይመጡና ወደ ቢዝነስ ፊልዶች ይቀይራሉ። አይገናኝም ማለት ነው። ስለዚህ አንዱ ጥራት ይጓደላል ማለት ነው። ከ2015 ዓ ም መስከረም ወር ጀምሮ 16500 የትምህርት ማስረጃዎች በተቋሙ ተረጋግጠዋል። 16500 ከተጣሩት ዳታዎች ውስጥ በተለያየ ምክንያት እዚህኛ ጋር መጥተው ተመዝግበው ሲያበቁ በተለያየ ምክንያት የተመለሱ አሉ። ወይ መስፈርቶቹን ሲያዩ ወይም ደግሞ ሲፈሩ የተመለሱ ሊሆኑ ይችላሉ። ከዛ ውስጥ ደግሞ ወደ 600 ያክሉ ትክክለኛ ያልሆነ የትምህርት ማስረጃ ነው። በአጠቃላይ በፐርሰንት ስናየው በየሳምንቱ ከሚረጋገጠው በየሳምንቱ ከሚመጣልኝ ዳታ ውስጥ በየሳምንቱ ከተረጋገጠላቸው የትምህርት ማስረጃ ውስጥ 5% ያክል ትክክለኛ ያልሆነ የትምህርት ማስረጃ ነው። በተለያዩ ምክንያቶች መስፈርቱን ከማያሟሉ የትምህርት ማስረጃዎች ውጭ ሙሉ በሙሉ ፎርጅድ የሆኑ የትምህርት ማስረጃዎችም በማጣራቱ ወቅት ይያዛሉ። አሁን ባለው ደረጃ ፎርጅድ ማስረጃዎችን በተያዙበት ፍጥነት ወደ ሕግ ለማቅረብ ያለው የቅንጅት ጉድለት መፈታት እንዳለበት ተነግሯል። ተጠያቂ ማድረግ ነገር ፎርጅዶቹን እዛው ይዞ ከሕግ አካላት ጋር የማገናኘት ክፍተት አለ። እውነት ነው፣ እስካሁን እያገናኘን አይደለም። ግን ስንይዝ አይሰራላቸውም። ማስረጃቸውን የትምህርት ማስረጃቸውን እናጠራቀማለን። እዚህ አለ፣ ሁሉም ነገር ማስረጃ ተደርጎ ይቀመጣል እና እዚህ ማስረጃ ተደርጎ ይቀመጣል እንጂ ወደ ህግ አካላት የማገናኘት ስራ ስንይዛቸው አንዳንዶቹ ፎርጅድ ሊሆኑ በዛ ይጠፋሉ። ነገ ተመለስ እስቲ እንላለን። ያው የማጣራት ፕሮሰሱ ስላለ ማለት ነው። ያ ነገሮች ስላሉ በማጣራት ሂደት የሚጠፉ በጣም ብዙ አሉ። ለጊዜው ግን ማስረጃዎቹን የማጠራቀምና አደራጅቶ በቀጣይ ለህግ የማቅረብ እቅድ እንዳለም ተጠቅሷል። በተወሰኑ ክልሎች ያሉ የሲኦሲ ሴንተሮች በዲጂታል የተደገፈ የመረጃ ትስስር በሁሉም ክልሎች ተጠናክሮ ሊቀጥል እንደሚገባም ተነግረዋል። ከሁሉም ክልሎች ከሐዋሳም፣ ከጋምቤላም፣ ከሌሎችም፣ ከአማራ ክልልም፣ ከኦሮሚያ እንደውም አማራና ኦሮሚያን እዚህ ጋር ማመስገን ፈልገው ኦንላይን ይገኛል። ሲኦሲያቸው በኮድ ነው ኦንላይን ያስገቡት። ኦንላይን ማረጋገጥ እንችላለን ማለት ነው። ሌሎች ላይ ትንሽ ተቸግረናል። እሱን ወደፊት የምንሄድበት ነው ከስራና ክህሎት ሚኒስቴር ጋር በመሆን እነሱ ናቸው ተቆጣጣሪ ተቋማት። አሁን ለጊዜው ከእነሱ ጋር በመሆን እንሰራለን እና ይህንን መስፈርቱን የማያሟላ ካለ እንመዘግባቸውና ለጊዜው ከእኛ የሚያገለግሉት ሰርቪስ እንከላከላቸዋለን። ከዛ የዘለለ እያደረግን አይደለም።
برغت بهج ماست أيكم يشالل سوء نية تتنا كاره يقف لاتشن ناقوكم من ودفيتم نير بتيان الله هجينة للناس تبقى من شلو كثر أيوة كارات كابرس سرانو أهوني على الانتغريشن أنا استني أصلهونه نو هجر ماسك بر كفتات على بن مالنا كيتين يوم ما قال قال بني ماسك بر كفتات كبوليس كا ريلي تمرت سектор ولا لو شجر مندنا بلو أنديين تهجت أساتذة ميفاتس ومتقامات بينار من جامي وسد باتشون تقامات يمكة تعتل إن يقول لي كشاف لندرس عن شلون.